بسم الله وولد ومنفس قدوس أحد أملاك آمين. بسم الله وولد ومنفس قدوس أحد أملاك آمين. بسم الله وولد ومنفس قدوس أحد أملاك آمين. إثيوبيا የሥላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዢ ይህ ቃል ኪዳን ጊዜውን ጠብቆ እንደሚሆን በቴሌግራም የተላለፈውን የራእይ ዮሐንስ 20ን መልእክት ብቻ ሰምተው ተስፋ እንደሚያደርጉት የኢትዮጵያ የዓለም ብርሃን ቤተሰብ አባል በመሆኔ ከማይታየው ዓለም ወደሚታየው ዓለም ያመጣኝን ከሚታየው ዓለም ወደማይታየው ዓለም የሚወስደኝን እግዚአብሔር አምላክ አመሰግናለሁ ይመስገን። እናታችን ቅድስት ድንግል ማርያምም ያምላክ እናት ማምላክ የብርሃን እናት መብርሃን ትመስገን ክብር ምስጋናም ይድረሳት አሜን። ሰላም ጤና ይስጥልኝ ወንድማችን ብሩክ እንደምን አደና ነህ ሆይ? እኔ ኃይለ ኢየሱስ እባላለሁ። የድሬዳዋ የቅድስት ሥላሴ ጽዋ ማህበርተኛ ነኝ። ይህን የድምጽ መልእክት ያላኩልህ በየካቲት ወር 2 በሚያዝያ ወር ደግሞ አንድ ተያዥነት ያላቸውን ስለ ቤተ ክርስቲያንና ስለ አገልግሎቷ ያየሁት ህልም ስላለ ምናልባት የሚጠቅም ከሆነ ብዬ ነው። እና ወደ መጀመሪያው ህልም ወደ መናገሩ አልፋለሁ። ይሄም የታየው መቼ ነው? የካቲት 18 ለ19 በድንኳን ውስጥ ያለን ይመስለኛል። ድንኳኑ ለምን እንደተዘጋጀ ወይንም እንደተጣለ ግን አላውቅም። እኔ ወደ ድንኳኑ መግቢያ አካባቢ ከመላውቃቸው የተወሰኑ ሰዎች ጋር ተቀምጫለሁ። ከእኛ ፊት ለፊት ደግሞ እኔና ከነኚ ከመላውቃቸው ሰዎች ጋር ከተቀመጥንበት ፊት ለፊት ደግሞ የተወሰኑ ሰዎች በቁጥር 3 ወይም 4 የሚባሉ አይነት ልክ በመስራቁ የሀገራችን ክፍል በድሬዳዋ ባህር ብጅጅ አካባቢ ሰዎች በሐዘን ወቅት በድንኳን ውስጥ ሰኔል ወይም ደግሞ ፍራሽ አንጥፈው እንደሚቀመጡት የተቀመጡ ሰዎች አሉ። ወደነዚያ ማለትም ሐዘንተኛ መስለው አንጥፈው ወደ ተቀመጡት ሰዎች የሚወስድ እዛው ድንኳን ውስጥ ሁለት አይነት መንገድ አለ። አንደኛው መንገድ ምንድነው? በጣም ጠባብ ነው። አሰራሩ ወደ ድንኳኑ መግቢያ በኩል ከመግቢያው በኩል በጣም ተጠግቶ ለአንድ መካከለኛ ለሚባል አይነት ሰው ብቻ ተብሎ የተዘጋጀ የሚመስል አይነት ጠባብ መንገድ አለ። ሁለተኛው መንገድ ደግሞ እዛው አሁን ይሄም እንኳን ውስጥ ከነ ሙሉ አለባበሳቸው በተለይም ከደረታቸው አካባቢ በቀኝና በግራ ቀይ ከለር ጣል ያደረገበትን ለብሰው ተለቅ ያለ የእጅ መስቀል ይዘው ነበር ወደ ድንኳን ውስጥ የገቡት። ወደ ድንኳኑ ውስጥ ሲገቡ ለእኔ እና አጠገቤ ከተቀመጡት ከነዛ ከመላካቸው ሰዎች እሳቸው ጀርባቸው ነው የሚታየኝና ፊታቸው የገጻቸው አይታየንም ጀርባቸው ይታየናል። ድንኳን ውስጥ ከእኔ ፊት ለፊት ወይም ደግሞ አንጥፈው ፍራሽ አንጥፈው ለተቀመጡት ሰዎች ግን የአባ ማቲያስ ገጻቸው ሙሉ ለሙሉ ይታያቸዋል። ፊታቸው ማለት ነው ሙሉ ለሙሉ ይታያቸዋል። እና አባ ማቲያስ አለባበሳቸው ከጫማ በስተቀር ሙሉ አንድ ፓትሪያርክ የሚለብሰው አይነት ነው የነበረው። ጫማ ግን አልተጫሙም ነበር። እግራቸው ምንም አይነት ጫ
ጫማ አልተጫማም ነበር ባዶ እግራቸውን ነበር የነበሩት በተጨማሪም ደግሞ የሁለቱም እግሮቻቸው ባቶቻቸው ይሄ ከጉልበታችን በታች ያለው ጡንቻ ልክ እንደ ስፖርተኛ ፈርጣማ ቅርጽ ያለው እንደዛ አይነት ነው የነበረው ከዛ በድንኳን ውስጥ ያሉትን ሰዎች መስቀል ለማሳለም መንቀሳቀስ ይጀምራሉ አባ ማቲያስ ማለት ነው እና ከኋላቸው ስለነበርን እኔና ተገቢ የተቀመጡት ከኋላቸው ስለነበርን እኛን አያሳልሙንም ስለማያዩን ማለት ነው እና እኔ ከበስተጀርባቸው ሆኜ እርሳቸው ከድንኳን ውስጥ ያሉትን ሰዎች ለማሳለም እንቅስቃሴ ሲጀምሩ ለራሴ ምን እላለሁ እንዴ ይሄ ጠባብ መንገድ ያሳለፋቸው ይሆን እላለሁ ያን ያልኩትኝ ለምንድነው ሰውነታቸው ገዘፍ ያለ ስለሆነና ያቺ ጠባብ መንገድ ደግሞ መካከለኛ ለሚባል አይነት ሰው ብቻ የምታሳልፍ ስለሆነች ማለት ነው እና አባ ማቲያስ ግን ፍራሽ አንጥፈው ወደ ተቀመጡት ሰዎች በምትወስደው ጠባዋ መንገድ አጠገብ ነበር መጀመሪያ አቋቋማቸው የነበረው ጠባቧን መንገድ ግን ተተው በሰፊው መንገድ በኩል ማለትም ለሳቸው በስተቀኝ በኩል ወዳሉት ሰዎች ሄደው መስቀል ማሳለም ይጀምራሉ መስቀል ማሳለም ጀምረው ወደ ውስጥ ማለትም ወደ ሀዘንተኛ ወደሚመስሉት እነዛ በቁጥር 3 ወይም 4 ወደሚጠጉ ሰዎች ወደነሱ ሲሄዱ ይሄንን በመጀመሪያው ቀን በየካቲት 18 ለ19 ያየሁትን ህልም ይሄን ነው የሚመስለው ማለት ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለም ገዢ አሜን ያችን ቀን እንደና የዱል እግዚአብሔር ቅዱስ ፈቃዱ ይሁን እንደምስክርነት ለመስጠት ነበርና ህልማችን ነው እሱም በልደታ ማርያም በአንድ ለሁለት አጥቢያ ያየሁትኝ በጣም ብዙ ሰዎች የሚያሳድዱኝ ይመስለኛል በጣም ተጨንቄ በጣም ሮጣለሁ ሸሻለሁ በጣም ኃይለኛ ጭንቀት ላይ ሆኜ የምሮጥ የምሸሽ ይመስለኛል እና በዛ በጭንቀት ውስጥ ሆኜ እንደዛ የሚያሳድዱኝ ብዙ ሰዎች የሚያሳድዱኝ ይመስለኛል እና የሆነ ቦታ ስደርስ እቆማለሁ ቆመና የሚያሳድዱኝን ሰዎች ለማየት ወደ ኋላ እንደማስተዋል ዞር ብዬ አይና ሰዎቹ ለማየት ሞክራለሁ ብቻ ጥቆቁር ሰዎች ናቸው ረጃጅሞች ብዙ ሰዎች ናቸው የሚመስሉኝና በፊታቸው አይታይም መልካቸው ትክክለኛ መልካቸውን ማየት አልችልም አይታይምና እነሱ እንደዛ እንዳሉ ሆኖ ፓትሪያርኩ በስተቀኝ ቆማል እኔ ባለውበት ፊት ለፊቴ ቆመዋል እና ከሳቸው ጀርባ ቆመም አይደለም ብቻ እየጨፈሩ ነው የሚታየኝ ከጀርባቸው ከሳቸው ጀርባ ደግሞ በጣም እሳቸውን የሚከተሉ ልክ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ሐዋርያት እንዳሉ ከሳቸው ጀርባ ደግሞ በጣም በብዙ የሚቆጠሩ እንደ ደረጃ ባለ መልኩ ከላይ ተደርድረዋል እንደገና ደግሞ ዝቅ ደግሞ ብሎ በሁለት መስመር ደግሞ በጣም ብዙ ናቸው ተደርድረዋል ብቻ በኩሌታ ቁመት አንድ አይነት ናቸው አንድ አይነት ቁመት ነው ያላቸው አንድ አይነት ልብስ ለብሰዋል ግን ጨለማ ነው መልካቸው ጨለማ ነው ልብሳቸው ጨለማ ነው እና ከሳቸው ፊት ለፊት ነው ፓትሪያርኩ የቆሙት እና እሳቸውም የጵጵስና ቆባቸው ወርቁ በወርቅ የተለበጠው በወርቅ ያጌጠው ቆባቸው አናታቸው ላይ ጭንቅላታቸው ላይ እንዳለ ሆኖ ልብሳቸው
እላቸው ላይ በቃ ብትንትን ብሎ ዝንጥልጥል ብሎ በቃ ውሻ እንደዘነጠላቸው በቢላ እንደተተለተለ ነገር እላቸው ላይ ብትንትን ብሎ እንደ ወለታቸው እንደተቀደደ ሆኗል። እንደገና ደግሞ እግራቸው እስከ ጉልበታቸው ድረስ ነው ያለው ያ ልብስና እግራቸው ይታያል። በባዶ እግራቸው ናቸው። ቀኝ እግራቸውን እያነሱ ይጨፍራሉ። ልክ እንደ መጨፈር ይላሉ። እጃቸው ይወራጫል፣ እግራቸው ይወራጫል። እና በጣም ኃይለኛ የቀትር ፀሐይ ፊታቸው ላይ ያበራል፣ እሳቸው ላይ አብርቷል። እኔ ያለሁበትም አካባቢ ብርሃን አለ፣ ግን እሳቸው ላይ በጣም ኃይለኛ ፀሐይ አብርቶ ይጨፍራሉ። የካባቸውም አለ፣ ካባውም ተዘነጣጥሏል። በቃ ቆባቸው ብቻ ነው ደህና እንጂ ላቸው ላይ ያለው ልብስ በሙሉ ብትንትኑ ወጥቷልና ይጨፍራሉ። ምነካቸው? በስመ አብ ወወልድ ወመንፈስ ቅዱስ ምነክቷቸው ነው ብዬ በጣም በቃ እንደው በጣም ደንግጬ በጣም ተገርሜ በጣም ከዛ ከመገረሙ ይልቅ ኃይለኛ ድንጋጤ ይዞኝ በጣም አፍጥጬ ነበር ማያቸውና ትክ ብዬ ሳያቸው ፊታቸው ቀለም እንደተደፋበት ነጭ ቀለም አመድ እንደተነሰነሰበት እና ውሃው ልክ ተደፍቶበት ጭምልቅልቅ ብሏል። ፊታቸው በጣም በነጭ ጭምልቅልቅ እንደተለውስውስ ብለዋል እና ግን ፊታቸው ላይ እንደ ማሾፍ እንደ መሳቅ አይነት እንትን ነው ፊታቸው ላይ ያለው እና ቀና ይላሉ ወደ ሰማዩ። ብርሃኑ አለ እና ቀና ይላሉ። ቀና ይሉና እንደ ማሾፍ ነገር ይላሉ። ምነክቷቸው ነው ብዬ በቃ እንደ እንጨት እንደው ተገትሬ በቃ ደንግጬ አያቸዋለሁኝ። እና አላረፉም፣ ብቻ አላረፉም። ቀኝ እግራቸውን እያነሱ ይጨፍራሉ። በስተግራቸውም የሚጠብቃቸው ሰው ያለ ይመስለኛል፣ ግን ሰው አይደለም። እንደው ጨለማ የሆነ ጥቁር ነገር ነው የሚታየኝ። በስተግራቸው ቆሟል እና እኔ ደግሞ ከነሱ ፊት ለፊት ቆሜ ነው የማያቸው ያለሁት እና በጣም እንደደነገጥኩኝ ያው የሚያሳድዱኝም የሆነ ቦታ ድረስ ደርሰው አልነኩኝም። እኔን የሚነካኝ የለም። እንደው ኃይለኛ ተጨንቄ ሮጬ ነው እንደው ለማምለጥ የምሸሸው እንጂ እዛ ብርሃኑ አካባቢ ስደርስ ቆም ያለሁኝ እና የሚያሳድዱኝም የሉም። እሳቸውም እንደጨፈሩ እንደሚያሹፉ ሆነው ከኋላቸው እነዛ የተደረደሩ ሰዎች እያዩቸው በስተግራም የቆመውም ሰው ይሁን ምን ጥላ ይሁን ብቻ ሰው እንደቆመነ ነው ለእኔ የሚሰማኝ። ግን ጥቁር ነገር ነው፣ በቃ እንደ ጥላ ሆኖ ነው የሚታየኝ። ና እንደዛ ሆኖ አየሁኝ። እንግዲህ እግዚአብሔር አምላክ የመከራውን ጊዜ ያሳጥርልን። ያው በቤቱ ብዙ ነገር እየተደረገ ስለሆነ ክፉ ነገር እየተደረገ ስለሆነ ያንን ሊያሳየኝ ብሎ ነው ለእኔ ለኃጢአተኛዋ ለበደለኛዋ ለሰነፏ ባሪያው ይህን ያሳየኝና በጸሎት የበረታችሁ እባካችሁ አስቡኝ። ስርጉተ ገብርኤል ነኝ። አመሰግናለሁ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያዊ ስላሴዎች የክብራቸውን መገለጫ መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለም ገዢ እንደምናችሁ እንደምን ከረማችሁ እንደምን ሰነበታችሁ? አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የኢትዮጵያ የዓለም ብርሃን ቤተሰቦች ያየሁት ብሩኬ እንግዲህ ሰላም ብሩኬ፣ ደህና ነህ ወይ? እንደምነህ ያየሁት ህልም ነው። ባለፈው ህልም እንትና ያያችሁትን መክሌታችሁ አትደብቁ ተብሎ ባለፈው በላኩል ጊዜ ያንተ መልስ እንኳን ራሱ ሳይመጣ በዛን ቀን ያየሁት ህልም ነው። ስነሳ ከእንቅልፌ ያንተ መልስ በውስጥ የላክልኝ መልስን አየሁት ማለት ነው። እና በዛን ሰዓት ያየሁት ህልሜ አንድ ሸፍ ፈረንጅ አለኝ የኔ የምሰራበት ቦታ ማለት ነው። በሱ እንደ ጉባኤ ነገር ሆኖ በፊት ለፊት ሰው በወንበር ቁጭ ብሏል። ብዙ ነጮች አሉ እና እሱ ጉባኤ እያደረገ እሱ ጉባኤ ሲያደርገው ግን እሱ ፈረንጅ ይሁን እንጂ የአባታችን ሰልሳዊ ቴድሮስ በእሳቸው ድምፅ ማለት ነው ቆሞ ጉባኤ ያደርጋል። የእሳቸው ድምፅ ነው ግን
እና አሁን እኔ ደግሞ ያው እዛብ ነበርኩኝ። አንዱ ምረጡ ገብቷቸዋል። ምን እንዳልኳቸው አንዱ ምረጡ፣ ሁለት መንገድ አለ፣ አንዱ ምረጡ ይላቸዋል። ወይ ወደ እሳቱ ነው ወይም ደግሞ ወደ ብርሃኑ ነው ወይም ወደ ጨለማው ነው ሲል አልገባቸውም በፈረንሳይኛ ደግ። ከዛ አርጌ መለስ ብዬ የሚላችሁ ወይ ወደ እሳቱ ነው ወይም ደግሞ ወደ ጨለማው ወይ ወደ ብርሃኑ ነው ብዬ እንትን እላቸዋለሁ። ወይ ወደ ጨለማው ነው ወይ ወደ ብርሃኑ ነው ወይም ወደ እሳቱ ወደ ጨለማው፣ እንደዛ ነው የሚሏቸው ስል ከዛ እንደዛ ብዬ ከነገርኳቸው በኋላ እኒህ ፈረንጅ በአባታችን ድምፅ የሚናገረው በቁጭ ብሎ ወረቀት እንደዚህ መጽሐፍ ይዞ ነበር ፊት ለፊት ጉባኤ እያደረገ የነበረው። ከዛ በመካከላቸው ወንበር ላይ ተቀምጧል። ይህን ተናግሮ በመካከላቸው አልፎ ሲሄድ ሼፌ ማለት ነው በሳቸው ድምፅ የተናገረው፣ እኔም ተከትዮ በዛ ወጣሁኝ። ይህን አይቼ ነቃሁኝ። ሁለተኛ እንደገና ደግሞ አብይ ጾም እንደጀመረ የመጀመሪያ ሳምንት ያየሁትን ነው። አሁንም ያው እዛ ሁለት ምሳ አብረውን የሚሰሩ ፈረንጆች ይመስሉኛል ይመጡና ተዘጋጅታችኋል ይላሉ። እና ውጭ የሆነ ችግር እንዳለ ነው እንግዲህ የሚታየው። እንግዲህ ወይ አቶሚክ ቦምብ ፈንድቶ እንደዛና በቃ ጨረሩ እንዳይነካህ ተብሎ ልብስ ተለባብሷል። አሁን ይመጡና እስቲ ተዘጋጀሽ ለባብሰሻል ተዘጋጅተሻል ይሉኛል። ሁለቱም መጥተው አዎ እዩት ይላልና ከላይ እስከታች ሽፍንፍን ብለን ለብሰናል። ለአንድ ሴትም አለች አጠገቤ ለባብሻለሁ። ከዛ እስቲ እዩ ሲልኝ የእጅ ጓንት ሳይቀር በሹራብ የተሰራ አዲስ እስከ ላይ እስከሚደርስ ማለት ነው፣ ከእጄ እስከ መታጣጠፊያ እስከሚደርስ ማለት ነው። በእጅ አሳያቸዋለሁ፣ እጄን አሳይቼ እንደዚህ አይ ጎሽ በቃ ለባብሰሻል ተዘጋጅ በቃ እሺ እንሄዳለን ምናምን እያሉ በቃ እስካሁን እስከምንሄድ እንግዲህ ተደብቆ ወደ አንድ ቦታ መሰብሰቢያ ለመሄድ ማለት ነው፣ ከዛ ካለንበት ቦታ ማለት ነው። ውጩ ያው መከራ ስላለ ማለት ነው፣ የጨረሩ ምናምን እንዳይነካ ተብሎ። ከዛ እንደዛ እያለ በመስኮት እያወሩልን እንሄዳለን እንሄዳለን እያሉ እነሱ ወደዛ ሲንጎዳጎዱ፣ እኔ ደግሞ ወደ በመስኮት መስታወት አለ በሱ ዝም ብዬ ወደ ላይ ሳይ ውጩ በጣም ጨልመዋል፣ በጣም ጨልመዋል። ይሄ ጭግግ ብሎ ዝናብ ሊጥል ብሎ በጣም የሚያስፈራ ጥቁር ሆኗል። ደመናውም ጭጋግ ነው፣ ከተማውም ራሱ ያለንበት። ከዛ ሳይ የሆነች ብርሃን ፍልቅቅ ብላ ትወጣለች። እንዴ በዚህ መሀል ብዬ እንደዚህ ወደ ውጭ እያየሁ ነው፣ በመሀል ብርሃን ወጣች ብዬ በዛች በብርሃኗ የሆነ እንደ መኮራኩር ይሁን እንደ መኮራኩር ግን ያ ብዙ ሰው የሚጭን ሳይሆን አነስ ያለች ነች። ከሰማዩ በዛች በብርሃኗ በጨለማ ብርሃን በሷ ወጥታ ወደ ታች ወደ መሬት ዝቅዝቅ ብላ እየበረረች እንደ ትንሽ እንደ አውሮፕላን ሳይሆን በቃ የሚበር ነገር ነው። ግን ያው እንደ የሚሊተሪ እንትን አረንጓዴ ነው እንትኑ፣ ወደ ታች ይወርዳል። ሲወርድ ጊዜ እንዴ ሳይ በሁለቱም በኩል አረንጓዴ፣ ቢጫ፣ ቀይ የተለጠፈበት ነው እና ዝቅ ብሎ ወደ ታች ሲወርድ ጊዜ ወይኔ አሁን ማለት ነው ደርሷል፣ የጨለመው ለዛን አሁን በቃ ደርሷል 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 በቃ አሁን ደርሷል እያልኩኝ ያው እዛ እያለሁ ነቃሁኝ። ወደ መሬት ግን ትክል ብሎ ነው የወረደው እና በቃ ጎሽ በቃ አሁን የወረደው እኛን ለማዳን በቃ ደርሷል ማለት ነው እያልኩኝ ነው በሆዴን የነቃሁት ማለት ነው። ይሄን ያየሁት ብሩኬ ይጠቅማል ካልክ አንተው ራስህ አይተህ አካፍልልኝ የሚማሩ ማስተማሪያ ከሆነ ሁለተኛ እንደገና ደግሞ ሶስተኛ እንደገና ልጄን ከትላንትና ወዲያ ብዙ ጊዜ ህልም ታያለች። የ12 ዓመት ልጅ ነች። አሁን ማማ አለችኝ ውጭ በጣም ኃይለኛ ቦምብ እንደ ፍንዳታ ፈነዳና ግን የፈነዳው መብረቅ የመብረቅ በመብረቅ እንትን እያለ ውጭ ሁሉም በመብረቅ እየተመታ በጣም ተቸግሯል አለች። እና ህዝቡ በጣም ይሯሯጣል ይሯሯጣል እና
በጣም ጮኸት አለ ምን አለ በቃ ውጭ አለች። እኛ ቤት ሆነን ወደ ታች ነው የምናየው አለች። ስናይ በጣም ይሯሯጣል አለች። አንቺ ደግሞ ታይና በስመ አብ በወልድ መንፈስ ቅዱስ ትይና እንትን ትያለሽ። በስመ አብ በወልድ መንፈስ ቅዱስ ትያለሽ በመሀል ቆመሽ። እኛ ቤት ግን ምንም አልሆንም። ግን እንደገና ደግሞ ያ መብረቅ የነበረው ልክ እንደ ጨረቃ ትንሽ ጨረቃ የነበረች በዛ ጨረቃውም የምትፈነዳ ይመስለኛል አለች። እና ይሄን ስላየች ምን እንደሆነ አላቅም፣ እግዚአብሔር ይወቀው። አይተህ እንግዲህም የሚያስተምር ከሆነ ያው የልጄ ነው እና በቃ አንተ እንትን በል እና የኔ የክርስትና ስሜ ፍቅርተ እግዚት ነው። የልጄ ክርስትና ስም ደግሞ ወለተ ሚካኤል። ብሩኬ በቃ ይጠቅማል ካልክ አሳልፈው በቃ። መልካም መልካም። እንግዲህ በሰላም ያገናኘን፣ አይን ለአይን ለማገናኘት ያብቀን አምላካችን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብሩኬ ሰላም፣ እንደምሰነበትክ እልሃለሁ። በቅድስት ሥላሴ ስም በመብራን ስም ሰላም እንደምሰነበትክ፣ ሰላም ለአንተም ለቤተሰብህ ይሁን እልሃለሁ። እኔ ገብረ ሚካኤል እባላለሁ ከሱሉልታ ከመብርሃን ከቅድስት ድንግል ወላዲተ አምላክ ጽዋ ማህበር አባል ነኝ። ግን መጋቢት አምስት ያየሁት አንድ ህልም አለ። ይህ ህልም እጅግ ታላቅና እጅግ ለእኔ በጣም የገረመኝ እና የደነቀኝ በእኔ በውዳቂውና በምናምንቴው በኃጢአተኛውና በማረባው ሰው ይታያል ብዬ በማልገምትበት ሰዓት ሊቀ መላእክት ቅዱስ ገብርኤል የእሱ ፈቃድ ሆኖ የመብራን ፈቃድ ሆኖ የሥላሴ ፈቃድ ሆኖ እንዳየው ሆኗልና ለወንድም ለቶቻችን ኢትዮጵያ ለምብራን አባላት እንዲሁም ቅን የዋህ ትሁት ለሆኑ ወገኖቻችን የሚጠቅምን ከሆነ የሚያስተምርም ከሆነ ብሩኬ አስተላልፈው፣ ካልሆነም አዳምጠውና ማንተ ጋር ይሁን። እኔ ግን ለዚህ ታላቅ ህልም መልአኩ አስቦኝና መርጦኝ ይሄን መልእክት በእኔ በቆሻሻው በውዳቂውና በምናምንቴው እንዲተላለፍ ስለፈቀደ አምላኬን አመሰግናለሁ። መብራንን አመሰግናለሁ። ሊቀ መላእክት ቅዱስ ገብርኤል አብሳሪውን አመሰግናለሁ። መጋቢት አምስት ይመስለኛል ያየሁት ህልም ከምኖርበት አሁን ከምኖርበት አካባቢ ወጣ ያለ ቤት ነው የተገኘሁት። የት እንደሆነ እሱ ራሱ ለእኔም አልገባኝም። እዛ ቤት ሁኜ ልክ የሆነ አውሎ ንፋስ ነገር የተነሳ ይመስለኛል እኔ ከውስጥ ነው ያለሁት። ከዛ የህዝብ ጫጫታ ሰምቼ ወደ ውጭ ስወጣ ህዝቡ በጣም ተሸብሯል። ምንድነው ብዬ ወጣ ስል እጅግ ግዙፍ የሆነ ክንፍ በአየር ላይ ወደ ምድር ቀርቦ አየሁ። ያን ክንፍ ምንድነው ብዬ ሳጣራ ክንፉ አካባቢ ላይ ቅዱስ ገብርኤል መልአክ የሚል ተጽፎበታል። ከዛ እኔ ይሄን እንትን ሳይ እሰይ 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 እንኳን መጣህልን እንኳን መጣህልን ቅዱስ ገብርኤል እንኳን በደህና መጣህ እሰይ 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 እያልኩ አጨበጭባለሁ። ከዛ ያ ህዝብ
የአንድ ገቢያ ህዝብ የሚያክል ነው እጅግ ብዙ ህዝብ ነው ህዝቡ ምን እንዲረጋጋና ባለበት እንዲጸና ለህዝቡ የጮክ አይዟችሁ አይዟችሁ ባላችሁበት ቁሙ ጽኑ አትንቀሳቀሱ ይያልኩ ለህዝቡ አውጃለሁ እኔ እስከኔ እኔ ጋር እስከሚደርስ ድረስ የሊቀ መላእክት ቅዱስ ገብርኤል አካል እሰይ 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 ያልኩ ማጨበጨውና ምጮሆኔ እኔ ብቻ ነኝ። ሌላው ባላችሁበት ጽኑ ቁሙ አትንቀሳቀሱ እያልኩ አስተላልፋለሁ። እኔ ግን እሰይ ሊቀ መላእክት ቅዱስ ገብርኤል እሰይ ሊቀ መላእክት ቅዱስ ገብርኤል እንኳን መጣህልን እንኳን በሰላም መጣህ እንኳን በሰላም መጣህ እያልኩ እጮሃለሁ። ከዛ ክንፉ አካሉ ወደ መሬት ዝቅ ያለ ደረሰ። ይነጋገራል ሊቀ መላእክት ቅዱስ ገብርኤል የሚነጋገረው እኔ እስከሚገባኝ ድረስ ከአምላኩ ጋር ነው ብዬ ማስበው። ይነጋገራል እጅግ በከፍተኛ ግርማና እጅግ ግዙፍ በሆነ ነው የመጣው። ከዛ ያን ገቢያ ህዝብ ሁሉ እንትን ያለ በክንፍ ሁሉ እያሰሰ እኔ ጋ መጣ። እኔ ጋ ደርሶ እኔም በሚገባ ተረጋግቶ እኔ ጋ ሲደርስ በደንብ ተረጋግቶ ክንፉ ልክ ክንፉ አንድ የሆነ መሳሪያ ያለው ይመስላል። ያን ህዝብ የቆመውን ህዝብ ሁሉ ቼክ የሚያደርግበት የሚያሰስበት ከክንፉ ጋር ያለ ነገር ይመስለኛል። እና ያ ነው በየሰው ዙሪያ እንትን ይላል። እኔ ጋለበት ላይ ግን ቆሞ በደንብ እኔ ጋር ሲደርስ ቆም ብሎ ተረጋግቶ በደንብ አይቶኝ ከዛ በኋላ እንደገና ወደ ላይ መውጣት ሲጀምር እኔም ነቃሁ። እና ወገኖቼ የኢትዮጵያ ዓለም ብርሃን ብሩኬ፣ ይህ መልእክት እጅግ ታላቅ መልእክት ነው፣ ራእይ ነው። እና ኢትዮጵያ ትንሣኤ ተቃርቧል፣ ግልጽ ነው። ወደ 12 ሰዓት አካባቢ ነው ያየሁት፣ ምክንያቱም 11 ሰዓት ከሩብ ነው። እኔ 9 ሰዓት ጸሎት ተነስቼ 11 ሰዓት ከሩብ ላይ ነው የተኛሁት እና በዛ መሀል ላይ ነው ሲነጋ ነው ይሄንን የሚያየሁት። እና ጊዜው ቀርቧል፣ ደርሷል። ከመድረስም አልፎ በቃ እጅግ ሰዓቱ እንደነጋ ነው ለእኔ የሚገባኝ። እና ሁላችንም ወደ ኢትዮጵያ ትንሣኤን የሚያሻግረው ስልጣን ያለው የተሰጠው ከአምላኩ ሊቀ መላእክት ቅዱስ ገብርኤል ነውና ሁላችንም ይህንን ደግና ደስታ አብሳሪን ሊቀ መላእክት ቅዱስ ገብርኤልን እየተማጸንን እኛንን ልጆቻችንን ቤተሰቦቻችንን ሁሉ ወደ ኢትዮጵያ ትንሣኤ እንዲያሸጋግረን አጥብቀን እንድንማጸነው ለማሳሰብ እወዳለሁ። ምክንያቱም ሰዓቱ እጅግ እንደቀረበ ነው ለእኔ የተረዳሁት። እና እህት ወንድሞቼ፣ እናት አባቶቼ፣ ልጆቼ ይህን ያየሁት ህልም ይነጋ ስለሆነ ነው። እና እኔ ጋም ያ ሁሉ ህዝብ እንዲህ ነው ዝም ብሎ ህዝቡን እያሰሰ መጥቶ እኔ ጋር ሲደርስ ግን በስነ ስርዓት ተረጋግቶ ቆም ብሎ አጣርቶ ነው እኔን ሄደው ከኔ የተነሳው። እና ኢትዮጵያ ዓለም ብርሃን አባላት እህት ወንድሞቼ፣ እናት አባቶቼ፣ ልጆቼ ይህን መላእክት ሁላችንም እንድንማጸነው ለማሳሰብ እወዳለሁ። ያን ሁሉ ህዝብ ሲሸበርና ሲንጫጫ እኔ በኃጢአት ውስጥ የኖርኩ ኃጢአተኛው፣ ደካማው፣ ውዳቂው፣ ምናምንቴው ተነስቼ
ሊቀ መላእክት ቅዱስ ገብርኤል መሆኑን በጽሑፉ ገለጸልኝ። ሲገልጽልኝ ያን ሕዝብ ሁሉ ባለበት እንዲረጋጋ፣ ባለበት እንዲጸና፣ እንዳይጮህ፣ እንዳይንጫጫ፣ ጸንቶ እንዲቆም መልእክት ለማስተላለፍ ታድያለሁና እግዚአብሔር ይመስገን ይህን ላደረገ አምላክ እግዚአብሔር ይመስገን ይህን ላደረገችልኝ እናቴ። ክብር ደግሞ ለሊቀ መላእክት ቅዱስ ገብርኤል እላለሁ። ወገኖቼ እንግዲህ ብሩኬ ይሄ ነገር ይጠቅማል ብዬ አስባለሁ። መልእክቱን አንተው እንደሚሆን እንግዲህ አስተላልፈው ለወገኖቻችን። ሰላም ሁን። አንተው ወንድም ኃጢአተኛው ገብረ ሚካኤል ነኝ ከሱሉልታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ፣ እንደምን ከረማችሁ የኢትዮጵያ ዓለም ብርሃን ቤተሰቦች? ብሩኬ እንዴት ነህ? እግዚአብሔር ይመስገን ደህና ነኝ። የስላሴ ጽዋ ቤቴ ሲገቡ ያደረገልኝን ተአምር ለመመስከር ፈልጌ ነበረ። እሱም ያደረጉልኝ ምንድን ነው፣ ልጅ መውለድ ፈልግ ነበረ። አንድ የመጀመሪያ ልጅ አለኝ። እሱንም በስለት ነው ያገኘ ነው ከ4 ዓመት በፊት እና ሁለተኛ ልንወልድ ብለን ልክ እንደ መጀመሪያው አስቸገረን እና ከዛ ቆየብን ብዙ እና መሀል ላይ ደግሞ ይሄ በየቴሌቪዥኑ በየምኑ እንደዚህ ማንም ሰው መውለድ ይችላል የሚል ማስታወቂያ ያስተዋውቁ ነበረ እና ወይ እዛ ለምን አንሄድም ብለን ተነጋገርና ከባለቤቴ ጋር። ከዛ አይ ቆይ ደግሞ እዛ ከመሄድ ምናልባት ደግሞ እግዚአብሔርን ያስቀይም ይሆን ብዬ ፈራውኝና አንተ ጋር በቴሌግራም ላኩልክ። ከዛ አንተም በፍጹም ማድረግ እንደሌለብኝ አንዳንዴ ማህፀንም ሲዘጋ ደግሞ ለምን ተዘጋ ብሎ መጠየቅ እንደሚያስፈልግ መከርከኝ። እሺ ብዬ ያንተን ምክር ሰማውኝና እኔም በትዕግስት መጠበቅ ጀመርኩኝ። ከዛ ታህሳስ ላይ የስላሴን ጽዋ መቀበለውን የነበርኩኝ የጥር ስላሴን ላወጣ ማለት ነው። ከዛ እግዚአብሔር ፈቅዶ ታህሳስ ላይ ልክ ቤቴ ሲገባ የኔም የሴቶች ልማድ የሚመጣው ቀረ። ታህሳስ በዛው ልክ ስላሴ ጽዋ እንደገባ በቤቴ እና እግዚአብሔር ይመስገን ሁለተኛ ልጄን እርጉዝ ነኝ። አሁን 6 ወር ሆኖኛል። እግዚአብሔር እናመስግንልኝ። አመሰግናለሁ። ይህንን ለመናገር ነበር። ሰላም ብሩኬ፣ እንዴት ሰነበት? ሰላም ሰነበት ኮይ እግዚአብሔር ይመስገን እኛ ደህና ነን። ክብሩ ይስፋ ለመድኃኔዓለም። ምስክርነት ለመስጠት ነበረ። እንግዲህ ይጠቅማል ያስተምራል ካልክ አስተላልፈው ህልም አይቼ ነበርና እሱን ለመናገር ነበር። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ አሜን። ይሁን ይደረግልን። ያንን ቀን እንድናይ፣ ትንሳኤውን ቀን እንድናይ ቅዱስ ፈቃድ ይሁን። ያየሁትም ህልም አገር ቤት ሆኜ ይመስለኛል። ትላንትና ዜና ይቼ በጣም ልቤ ተሰብሮ አዝኖ በግብ ስለሚገደሉት ክርስቲያኖች አይቼ በጣም አዝኜ ነበርና ትጨነቃለሁኝ፣ አብዝቼ እጨነቃለሁ ሀገር ቤት ስላሉት እናትና እህቴ። እና እባክህን ቅዱስ ገብርኤል አንተ በበራችን በደጃችን ትልከ እንደምጠብቀን አውቃለሁ። ቅዱስ ሚካኤል ደግሞ አደራ እህቶችን ሰጥቻለሁ፣ አደራ እናቴን ሰጥቻለሁ ብዬ በብዙ ነው የምማጸነው። እና ያየሁት ነገር በጣም ዘግኖ በጣም አስጨንቆ ነበር ያደረው እና እግዚአብሔር አምላክ አደራህን አደራህን ብዬ በቃ ግፉን ይሄነት የሚፈጽሙትንም በቃ በል እንደዚህ ተብሎ ላይ ለምን ይችላል አላውቅም። እኔ ልቤ በነገረኝ በቃ በል አባቴ፣ ስለ ንጹሐን ደም ብለህ በቃ በል፣ በአጽማቸው ስለሚማጸኑ ቅዱሳን ስማት ብለህ በቃ በል ብዬ ለትላንት አብዝቼ ለምኜው ነበርና ሊነጋጋ ወደ 11 ሰዓት አካባቢ እንደዚህ ነው ያየሁትኝ። አገር ቤት ያለው ይመስለኛል እና ቤቴ ጠፍቶብኝ ወደ ቤት መመለስ የፈለግኩ ይመስለኛል። የት ቦታ እንዳለው አላውቅም፣ ግን ወደ ቤት መመለስ የፈለግኩ ይመስለኛል እና
እሄዳለሁኝ እና ድሮ ያ ክስታችን ቤት አለና ከዛ ወደ ቤታችን መመለስ ይመስለኛል። ድግድግ ጨለማ ነው፣ ብርሃን የለም። የቤቶች መንገድ ላይ የውጭ በር መብራት የለም። ሰማዩም ድቅድቅ ያለ ጨለማ ምንም አይታይ፣ በጣም ያስፈራል። እና ቻኮላለሁ ወደ ቤቴ ለመድረስ። በኋላ የሆነ መታጠፊያ ቦታ ላይ ስደርስ በጣም ጨለመ፣ ድቅድቅ ብሏል። እንደው አምላኬ ብዬ ምን ይሆን እንዲህ ሰማዩን ያጨለመው፣ በቃ ምን ይሆን እንዲህ ደቀደቀው ድቅድቅ ያደረገው ብዬ ቀና ስል የተዘቀዘቀ ሰይፍ፣ የእሳት ሰይፍ ያለው ተዘቅዝቋል። በጣም ቀርቧል። እንደው በጣም እንዴት ነው እንደ መንካት የሚያህል እጅን ብዘረጋ ወደ ላይ እንደምነካው ያህል ወደ ታች ተዘቅዝቋል ሰይፉ። ና ምንድን ነው ብዬ አፌ አይናገርም፣ በውስጤ ነው ምን ይሆን ስል ጥርጊያው ተጀምሯል የሚል አንድ ቃል እሰማለሁ። ውይ በስመ አብ፣ በቃ እንዴ ነው እንደዛ የሚለው? ና በስመ አብ ወወልድ ወመንፈስ ቅዱስ አባት። ይቻኮላለሁ ቤት ለመድረስ። ለካ ይሄ ሆኖ ነው ለካ ይሄ ሆኖ ነው የሁሉ ህዝብ የሚያልቀው የሁሉ በግፍ የሚሞተው ለካ ይሆኑ ነው። እና እቻኮላለሁ ቤት ለመድረስ። ከዛ በስተቀኝ ዞር ስር ድሮ ጎረቤት የነበሩ በአካባቢያቸው ዛፍ ብቻ ነበር፣ ባህር ዛፍ። አሁን እንኳ እንደዛ አይደለም፣ ባህር ዛፍ ልክ እንደ ድሮ ሆኖ ነው የሚታየኝ። እና ባህር ዛፉ ላይ ወፍ እርግብ ሞታ፣ እርግቧ አጥሩ እንትኑ ላይ ዛፉ ላይ ተጠምጥማለች፣ ክንፏ ይዟት ተንጠልጥላለች። ከዛ ቁራ መጥቶ የዛችን የእርግብ ስጋ እየቦጨቀ ይበላል። ውይ አምላኬ፣ እኔ እንደዚህ እርግብ እርግብን ሲበላ አይቼ አላቅም። ምን አይነት ምን ጊዜ ላይ ደረስን ብዬ እራመዳለሁ። ግን አንድ ቦታ ነኝ እራመዳለሁ፣ አንድ ቦታ ነኝ። ግን ቤታችን ለመድረስ ትንሽ ነው የቀረኝ፣ ግን አንድ ቦታ ነው ያለሁት። ከዛ ዋይታ ሰማለሁ፣ በጣም በቃ ጩኸት፣ ዋይታ ሰማለሁ። ዞር ስል በጣም የተሰበሰቡ ሰዎች፣ አንድ እናት እጃቸውን ዘርግተው ከፊት አሉ፣ ሌሎቹ በሙሉ ከኋላ የሚከተሉ አሉ፣ የሚያለቅሱ፣ የሚያዙ፣ የሚጮሁ። በአንድ ድምጽ ነው ግን ያ የሚሆነው፣ በአንድ ድምጽ ነው። እንደ ዋይታ ልክ ሰው ሊቀበር ሙሾ እንደሚወርድ እንደዛ ነው የሚያለቅሱት። እና ባንዲራ ታጥቀዋል፣ ባንዲራ ለብሰዋል፣ ባንዲራ ታጥቀዋል። ምልክቱ የመሀል ላይ ኮከቡ የሌለበት ልሙጡን ባንዲራ፣ እኔም ባንዲራ የለበስኩ ይመስለኛል። ከጀርባቸው ጥቁር ለብሰው ሙሉ ድፍን ጥቁር ለብሰው በዛ በጥቁር ድፍን ላይ ነው በእንትኑ ላይ በልብሳቸው ላይ ነው ያ ባንዲራ ያለው። እና ወደ እኛ ቤት ወዳለበት ነው የሚገሰግሱት። እኔ ከፊታቸው ነው ያለሁትኝ፣ ከፊት ከፊት ሄዳለሁ፣ ርቄያቸው ከኋላ ነው ማያቸው። ጊዜው መሐረነ ክርስቶስ፣ ስለ እነዚህ ሰዎች እኮ ነው ማልቀስ ያለብን። እነዛ ሰዎች ቤተሰቦቻቸው በጥርጊያው የሄዱባቸው ናቸው። እና በጣም አዝናለሁ፣ አለቅሳለሁኝ። እና ቤታችን አቅራቢያ ስደርስ በርቀት ኤምባሲ ነበርና እዛ ኤምባሲ ጋር ይታየኛል። ከቀኝ ወደ ግራ ነው እና መዓት ቀስትና ጦር የያዙ እነሱ ላይ ብርሃን አለ፣ ብርሃን አለባቸው። ትንሽ አጠር አጠር ያሉ ሰዎች ናቸው፣ ብርሃን አለባቸው። ቀስት ታጥቀዋል። ከነ መወጠሪያው ረጃጅም መወጠሪያ ነው ቀስት መወርወሪያው፣ ቀስት መወርወሪያው። እና ሁሉ ነገራቸው፣ ልብሳቸው፣ መልካቸው ብርሃን አለበት፣ አይታየኝም። ልብሳቸው በሙሉ ቬዥ ነው እና ልክ እንደ ጦር ተዋጊዎች ይመስሉኛል። ጦር የያዘም አለ፣ ቀስት የያዘም ያለ፣ ከቀኝ ወደ ግራ ይወረውራሉ። ከዛ የሚወረውሩበትን እንደዚህ አሻቅቤ ሳይ ምንም ነገር የለም፣ ግን ድቅድቅ ጨለማ ነው። ድቅድቅ ወደዛ እነሱ በሄዱ ቁጥር ብርሃኑ አብሯቸው ይከተላቸዋል፣ ጨለማው ግን እየሸሸ ወደ ኋላ ይሄዳል። ከዛ ያንን ቀስት ይወረውራሉ። ይሄ ነው ጥርጊያው ማለት እላለሁ በውስጤ። ለካ የጠረጉት ቦታ ብርሃን ነው፣ ያልተጠረገው ብርሃን ድቅድቅ ጨለማ ነው። እና ወደዛ እየጠረጉ ነው የሚሄዱት በቀስት በጦር። እነዚህ ደግሞ ከኋላ ያሉት ቤተሰቦቻቸው የተወሰደባቸው ይጮሃሉ፣ ያለቅሳሉ። ከፊታቸው ሁኜ መሀል ላይ እኔ ስለነሱ በጣም አንጀቴ እስኪንሰፈሰፍ አለቅሳለሁ። ከዛ በራችን ላይ የቤተሰቦቼ በር ላይ ደርሳለሁ፣ ያደግኩበት ቤት እና ገባ በሩ መኪና እንደሚገባ ተከፍቷል። ሁለቱም ግራና ቀኝ ተከፍቶ ጨለማ ነው፣ ግን ባንዲራ የተሰቀለ ይመስለኛል። ባንዲራ ልክ እንደ ባነር የተሰቀለ ይመስለኛል። ግቢያችን ውስጥ ታላቅ እህቴ ለብሳው ቆማለች፣ ባንዲራ ሌላ ባንዲራ ለብሳ ቆማለች። ግን አላዘነችም፣ ምንም አላለች፣ ብቻ ቆማለች መሀል ላይ።
ከዛ እገባለሁ ሳያት ምንም አላለች እንደው ማዘን እኮ አለብኝ ስለነዚህ ሰዎች ስላት አትናገርም ግን እኔ ምን ሆንኩ እናትልኛ ምትል ነገር ይመስለኛል ቆማለች ዝም ብላ እንደው በዝምታ ታያቸዋለች ከዛ ስለነዚህ ሰዎች እኮ እኛ ማንባት አለብን ስለነዚህ ሰዎች ማልቀስ አለብን ብዬ ቆሜ እያየኋቸው ልቤ በጣም ተሰብሮ አያቸዋለሁ እነዛ ሰዎች ሲያልፉ ከየቤቱ የሚመስለኝ ነገር ከየቤቱ ቤተሰቦቻቸው የተጠረቁባቸው በሞት ያለፉባቸው ሰዎች እነዚህን ሰዎች እየተከተሉ ይሄዳሉ እዛ የእኛ በር ተከፍቷል ግን ተከትያቸው አልሄድም ልጄን በስተግራ ልጅ ሆና ይመስለኛል ህፃን ሆና ይመስለኛል በስተግራ ያቀፍኳት ይመስለኛል እግሯ ወረድ ያለ ይመስለኛል ከዛ እነዛ ሰዎች ሲያልፉ ውሻ ላጠገባቸው እንደ ጀርመን ሼፐርድ የሚመስል ውሻ በጣም ይጮሃልና አፉን ከፍቶ በቃ ጥርሱን ሊያስፈራልና ይጮሃል አብሯቸው ይጮሃል ለመናከስና የልጄን እግር ይስብኛል ይስብኝ ይህን የልጄንማ መንከስ አትችልም እኛ መንካት አትችልም ብዬ እጮሃለሁ አስጥሉኝ ብዬ እጮሁና ግን የሚያስጥለኝ የለም ራሴ ነኝ ማድረግ አለካ ያለብኝ ይሄንን ብዬ ምንም ሳልፈራ ከዛ ከውሻ አፍ ውስጥ የልጄ ንግር ጎትታለሁ ጎትታት በምላሱ ነበር ሲልሳት የነበረው እንጂ አልነከሳትም እግሯን ሳወጣው ዝም ብሎ ምራቁ ነው እንጂ ያለው እግሯ ላይ ምንም አልሆነችም ከዛ ቆሞ ይጮህና ትንሽ አንድ ሁለት እንደው ይጮህና ከዛ በኋላ እነዛን ሰዎች ተከትሎ ዋይ ዋይ የሚሉትን ሰዎች አብሮ ዋይ እያለ እየጮኸ አብሯቸው ተከትሏቸው ይሄዳል እኛ ግን ቆመን እንዳለን ባነንኩኝና እንግዲህ እናየሁኝ እግዚአብሔር አምላክ እንግዲህ መከራውን ጊዜ በቃ ይበል እንደ ቸርነቱ እንደኛ ሳይሆን እንደኔ ኃጢአት ሳይሆን ልመናዬ እንደዚህ ባይባልም እንግዲህ ልቤ በነገረኝ ነው የለመንኩትኝና እግዚአብሔር አምላክ እሱ ቸር አምላክ ነው እና እሱ የመከራውን ጊዜ ያሳጥርልን ስርጉተ ገብርኤል ነኝ ከስዊዘርላንድ የስላሴ ጽዋ ማህበር ያስተምራል ካልክ አስተላልፈው ወንድሞቼ እህቶቼ እናት አባቶቼ በጸሎታችሁ አስቡኝ ስርጉተ ገብርኤል ነኝ።